ይሄን ጥያቄ ለኔ ነበር ያዘጋጀው አይደል? ምንድነው? በህይወት ለማንም ያልተናገርከው ኢቭን ቤት ምና አለ? እስየኛ ብቻ ነን ሰማው እንዴ? እሱን ብትነግረው ምንድነው? እስከዛሬ አውርተው ማጣቀው ማለት ነው። ምን ሆነሽ ነገር? የነ ሚስተር መታወጣው እንግዲህ ለሷ ብለ ነው። ለማንም ያልተናገርኩት ነገር በነገራችን ላይ ድንገል ነኝ። አንዴ ጥያቄ ለኔ ቀላል ነበር ግን እንግዲህ እስኪ አጋጣሚው ላንተ ሆኖ አንዴ ጨርሰ እህታችን አንድ ሚስጥር ምን እናውጣ? እስኪ ስለምንታቀው ነገር አለ? ስለማ አንተ ማቀው ነገር የለም። ያው እንትን ላይ ያያለሁኝ ቴሌቪዥን ላይ ነው የምታየው። እና እዛ ላይ ብዙ ሚስጥር እናገራለሁ አይደል? አይ ቀደኛነት አስቃለሁ። ዛሬ ለያል ዛሬ ቀልድ ምናምን ሳይሆን ቢቻል ጠቃሚ ቢሆን ለህይወታችን እንደው ሴፍ አንድ ነገር ነገርን እንበል። እሺ ሚስጥር 12 አመት ጫት አድቅቄያለሁ። ጫት ካቆምኩ 10 አመት ነው። ዋው! ግን በእግዚአብሔር እርዳታ ተቀይሬያለሁ። እነሆ አሁን ያለብኝ ነገር አንድ ነው፣ እሱም ሱስ ነው። የምን ሱስ ካላችሁ በህይወት የተሳሳትከው እስኪ ትልቁ ስህተት? ቶሎ አለማግባቴ። የሚገርማችሁ ነገር በጊዜ አሁን ስገባ ከልጆች ጋር ስትላፋ ምን ነው ቀደም መባረኩት ኖሮ እላለሁ። እና በተለይ ላንተ ነው ይሄ ትልቁ። አግባ ግራ ትጋባ አግባ። እሱ ባለው ቀን አረ ያው ሚስት ከላይ ነው ይባል የለ? ለዚህ ነው ብዙ ጊዜ ስትሄድ እንዲህ ብለህ ነው የማየው። እንደመና ትጠብቃለህ ከላይ አይደለ? አይደለም እና እንዲህ ሊል በመፈለግ ነው። እንዴት ነው ተስማምታችኋል? እስካሁን 10,000 ይግባ እንዴ? ይግባ። እስኪ በህይወት ስላንተ የተወራ ትልቁ ውሸት? እችን አምስት እንኳን ላዘለላት አልቻልኩም። እኔ ብጠይቅ እኔ ነበር ያው ሁሉ። ተይ ስላንቺ ተወራ ትልቁ ውሸት ምንድን ነው? ውሸት ያው በዛ ጊዜ ተወራብኝ ሰዓት እሷ እንዳወራችው እራሷ አውቃል ልትገን ነው የተባልኩኝ። ራሷ ልትገል ስትል ነው? አይደለም ራሷ ህይወቷ አትፈልገውም። ህይወቷ ራሷን ለማጥፋት ብላ ነው ተብዬ ያለው በብዛት። አንቺ ግን ለመዳን ብለሽ ነው? እኔ ደግሞ ለማዳን ብዬ ያው 5000 በሰውልኩ። ኖሮ ነበር ሳንቲም ሆነ ሰዓት አታሃል አሁን እና ያንን ሳንቲም ከኔ ወይም ገንዘብ ለመውሰድ እስኪ አሳምነኝና ለመቀበል ስለቀበለ ፍለጥ ነው የምትለኝ? መፍለጥ ማለት ነው መጀመሪያ ለመፍለጥ እችን ማከክ ነው አይደል? እሺ አንተ ነህ የምትፈለጠው? እሺ ካላሳመንከኝ 5000 ነው። ለነገሩ በፈለጣ ህይወት ውስጥ ነው። በፊት በተለይ ጫት ሱስ ውስጥ እያለሁ ፈልጥ ነበር እና ያንን በገጸ ባህሪ ወደ ኋላ ተመልሶ ጸጉራሙን ሰይፉ እያሰብ እንዴ ነህ? ሰላም ነው ጀለሴ? ያ ፍሬንድ ሰላም ነው። በእናትህ ባለፈው ታሟል ያልኩ አጎቴ ትንሽ ሞተና ከቻልክ ፕሊስ ተወሰነ ነገር ፈልግልኝ። አንተ ዘመዶችን እኮ እንዳለ ጨረስካቸው ማለት ላስት ታይም አከስተ አረፈች? አዎ ታማኩ ነው ያረፈችው። የሚመስልህ አንተ የውሸት የገደልኳቸው ነው? አረ አንተ ለምን ነገሮች ለምን ሌላ ቴክኒክ የለም? ደመኖ ነው አለ አንተ እንዴ በዚህ እድሜ አንተ ሰርተ ነገሮች መቀየር እየቻለ እንዴ? ትላንትና ምን ያረክ ነበር እንዴ? ባላያ ምሽር ምናምን ሞባይል ይዘ እንደዛ ሾው ያረክ አይደብርም እንዴ? ዛሬ አንተ እንደዚህ ብለህ ነው ስትጠይቀኝ? ይኸውልህ አንድ ነገር እንግባባ። ገንዘብ ቅርታ፣ ሌላ ነገር መጠየቅ ከፈለግ ጠይቀኝ። ሴት ብትሆን ሌላ ነገር ጠይቀሃለሁ። አንተ ልጠይቅ የምችለው አንድ ነገር ብቻ ነው፣ እሱም ገንዘብ ነው። አጎቴ ሞተ አልኩ። ምናልባት ካሁን በፊት ሌላ አጎት ሞቶብኝ ያናግሬ ነበር። አሁን ነው ትዝ ያለኝ። ከእሱም በፊት የሆነች የአጎታችንም ልጅ ሞታ ነበር። እሱም አሁን ነው ትዝ ያለኝ። በእናት ግን በቃ ምክንያት አጠይቀኝ፣ ገንዘብ አበጥረኝ፣ እንደሱ በለኝ። ግን ካሁን በኋላ የመጨረሻዬ ነው የሚሆነው። እባክህ እባክህ።
ደረሰብኝ የምትለው እስቲ ከባድ አደጋ በህይወት የደረሰብኝ ከባድ አደጋ መመለጤ በቃ መሰግናለሁ። ለማንኛውም ሩሚ በርገር ባንድ ጥያቄ 5000 ብር ያልተሰማ ማንነታችን ኢኖሰንት ወይም ደግሞ ከልባችን ሆነን ከመለስን የሚሰጥ ነው። እህታችን 25000 ብር ያስፈልጋታል። በአራቱም የአዲስ አበባ አቅጣጫዎች ሩሚ በርገር ግሩም የበርገር ጣዕሙን ይዞ ይጠብቃቸዋል። ለእህታችንም የመጀመሪያ ደረጃ እንግዲህ የህክምና እንዲሆናት ፈቅዳችኋል? 25000 ብሩን ደግሞ ፈቅዳችሁ የትብቷን ነገር በተመለከተ ደግሞ አንተ አለው ብለሃል። ሌሎችም ደግሞ ደጋግ ኢትዮጵያውያኖች በያላችሁበት ሆናችሁ እሷን ማዳን ስንችል በሷ ውስጥ ብዙዎች እንደረዳ እናስብ። አንድ ሰው ያግዝ፣ ያ ሲሆን ችግር ተረት ይሆናል ነው የፕሮግራሙ አላማ። ከመለያየታችን በፊት አዲስ ፊልም እየሰራ ነው። ብዙ ጊዜ የምትሰራው አንዴ ዝዋይ ትሰራለህ፣ አንዴ ናዝሬት ትሰራለህ፣ አንዴ አርባ ምንጭ ትሰራለህ እና ባለፈው ከእንጨቆረር ደወሉልኝ እኛ ጋር መቼ ነው የሚመጣው? ምንድነው በብዛት ፊልም ፕሮዲውስ እናደርግ እያንዳንዶች የራሳችን ነገር ይዘን ነው የምንመጣው። እኔ ደግሞ ውሽ የማደርገው ለምሳሌ የሆሊውድ ፊልሞችን በምታይበት ሰዓት ስቴቶችን ታያለ፣ በተለያዩ ከተሞች ሲያልፉ ኦኬ ብላ ሌሎች ሀገሮችን ያስጎበኘኋል። እና እኛም ደግሞ በጣም ብዙ ትልልቅ ክልሎች አሉን፣ ከተሞች አሉን። እና በእያንዳንዱ ከተማ ለመስራት አዲሱ ፊልም መቼ ይወጣል? አሁን እየቀረጽክ እንደሆነ ሰምቻለሁ። አዎ፣ አሁን ሐዋሳ ላይ ነው እየሰራ ያለሁት። ሐዋሳ ላይ ነው። ያው ደስ የሚል አቀባበል ነበር። እነሱም ያው ኬራውድ ሆቴልም በተቻላቸው ከኛ ጋር አብረው ለመስራት ፈቃደኛ ሆነው ያለውንም ነገር በማየት ሐዋሳ ዩኒቨርሲቲም እንደዚሁ ማለት ፊልሙ ትንሽ የተለየ አይዲያ ይዘን ለመምጣት ሞክረናል፣ ከሀሳብም አንጻር ማለት እና ላብራቶሪ የሚያስፈልጉን አለ፣ ከእነሱም ሄደን የማማከር ነገር አለ። ክልሉም ላይ ያለው ነገር ጥሩ ነው እና የተሻለ ነገር ይዘን ለመምጣት ከሁለት ወር በኋላ ይዘን እንወጣለን ብለን እናስባለን። መሐመድ ሚፍታ በአዲስ ፊልሙ ይመለሳል። ብዙ ሰዎች የሚወደድ ነው በኢትዮጵያ ፊልም ኢንዱስትሪ ላይ እንግዲህ ተስፋ ከጣልንበት ፊልሙ የመቀዛቀዝ ነገር አለው። እዚህም ላይ ስለ ሲኔማ ብዙ የምናወራው ምንድን ነው ነቃ ነቃ እንዲል ነው። የሀገሩን እንግዲህ በሀገሩ በሬ የሚባል ነገር አለ። የሀገሩን ሰዶ በሀገሩ በሬ። ስለዚህ በራሳችን ፊልሞች የምንኮራበትን ዘመን በመናፈቅ ነው። መሐመድ ሚፍታ እንግዲህ ስለነበር ከልብ አመሰግናለሁ። እሷንም እንግዲህ በብዙ ነገር ልትረዳም ቃል ስለገባ ሁለቱንም እባካቸው